ሰላም ሰላም፣ እንዴት ናችሁልን ክቡራን ተመልካቾቻችን? አድዋን ስናስብ አድዋን ስናነሳ ጅጅን እናስታውሳለን። ስንት ወገን ወደቀ በነጻነት ምድር ትናገር አድዋ ትናገር ትመስክር። ባለመዋጣው ባለከዘራው ሆያልክ ዘምተ ድፍርሱን አጥራው አበቃለች ሲባል አገሬን ኢትዮጵያ አበቃላት ሲባል አገሬን ኢትዮጵያ እሷ ትወልዳለች እንደ ሰዓት ነበልባል ረቀደይ ምስጋናው ውዳሴው ለነሱ ሀገር አናስደፍርም ብለው ሜዳ ላይ ለቀሩት እንደፈሰሱ። ችግር ስትፈቺ የራሱ ሁሉንም ሰው ልታስደስቺ አትች። በዛም ዘመን ሆነሽ አሁንም እንዴት ይሆናል ብላችሁ አሰባችሁ? ይሄ ጎራ ከፍሎ ለመቅጠም በቂ ምክንያት አይሆንም። ደጉም መጥፎም ስራ የኛ ሌላም ቶኒ ከየት መጥቶ አፍሪካዊነት ከበረ ክብር ለፈጣሪ ታሪኳን በቀኝ ላሰፈረ ረገዳይ ረገዳይ ረወንቶ አድዋ ትላ